ጤና ስትልኝ ከድሬቲዩብ ሽወንዙ መላኩ ነኝ። አፍሪካ በሞባይል ስልክ ተጠቃሚዎች ቁጥር መሪነቷን እንደያዘች ትቀጥላለች ተባለ። አፍሪካ ላለፉት 5 አመታት በሞባይል ስልክ ተጠቃሚዎች ቁጥር ብዛት ዓለምን እየመረሽ ቆይታለች። አፍሪካውያን የሞባይል ስልክ ተጠቃሚዎች በ5 አመታት ውስጥ ወደ 1 ቢሊዮን ገደማ ይደርሳሉም ተብሏል። በአፍሪካውያን የሞባይል አጠቃቀም ዙሪያ የተሰራ አንድ ሪፖርት እንዳመለከተው በአሁኑ ወቅት የሞባይል ስልክ ተጠቃሚዎች ቁጥር 608 ሚሊዮን ደርሷል። የ3G ኔትወርክ አገልግሎት ተጠቃሚዎችም 15% የደረሱ ሲሆን ይህ ቁጥር በ2020 ወደ 50% ይደርሳል ተብሏል። ከሞባይል ስልክ ተጠቃሚዎች ባለፈ በአፍሪካ የኔትወርክ መስፋፋትም በከፍተኛ ደረጃ እያደገ እንደሆነ ተመልክቷል።